Seven better ever turned. Second, cascas. You were condemned and turned thy face. Second, cascas. A seven better ever turned in the. Devash could the cotton do. Devon got you good cotton do. Cadders ash is called corrigan. The Nash could set the gun to come and for Sabizo. I pass a fist on Kuzo. የመንገር ላይ የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ በሀገር ላይ ዘርፈ ብዙ ጉዳቶችን እያደረሰ ይገኛል። እያስከተለ ያለው ማህበራዊና ኢኮኖሚያዊ ቀውስም ቀላል የሚባል አይደለም። አደጋውን ለመከላከል በተለያየ ጊዜ በርካታ ተግባራት ቢከናወንም ፈጽሞ ማጥፋት ግን አልተቻለም። ለአደጋ መንስኤ የሆኑ በርካታ ክፍተቶች ቢኖሩም የተሽከርካሪ ማሰልጠኛ ተቋማት አካባቢ የሚስተዋለው ችግር ዋነኛ ተጠቃሽ ነው። አደጋን ከመቀነስ አኳያ ማሰልጠኛ ተቋማት ከፍተኛ ኃላፊነትና ግዴታለባቸው። እነዚህ ተቋማት የተጣለባቸውን ኃላፊነት በአግባቡ በመወጣት በመያቸው ብቁ የሆኑ አሽከርካሪዎችን በመፍጠር አደጋውን በመቀነስ በኩል የድርሻቸው ሊወጡ ይገባል። ሰልጣኞቹም ሰልጥነው ከወጡ በኋላ በሚያሽከረክሩበት ወቅት የሚያሳዩት ብቃት አስተማማኝ መሆን አለበት። ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው ዝግጅታችን የምናስቃኛችሁ ጉዳይ በአዲስ አበባ አስተዳደር አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የቃሊቲ አዲስ ቅርንጫፍ የምዘና አሰጣጡን በተመለከተና በትራፊክ አደጋ ዙሪያ ትኩረት ያደረጉ ተያያዥ ሐሳቦችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በተለያዩ የአሽከርካሪ ማሰልጠኛ ተቋማት ውስጥ ተመረው ካጠናቀቁ በኋላ ወደ አዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ቃሊቲ አዲስ ቅርንጫፍ በመሄድ የጾፍና የተግባር ምዘናዎችን የሚወስዱ አሽከርካሪዎች በርካታ ናቸው። የምዘና አሰጣጥ ሂደቱ ምን ይመስላል ስንል የቅርንጫፉን ስራ አስኪያጅ አቶ ፍሬው ደምሴን ጠየቅ። የምዘና ስርዓታችን አንደኛው የንድፈ ሐሳብ ነው። የንድፈ ሐሳብ ምዘና ያው ተማሪዎች የተፈቀደላቸውን ካሪኩለም ካጠናቀቁ በኋላ ወደኛ ይላካሉ። እኛ ጋር ሲመጡ ከማንኛውም ሰው ንክኪ በጸዳ መልኩ በኮምፒውተር ነው የሚፈተኑት። እዛው ራሳቸው ተፈትነው ራሳቸው ውጤታቸውን አውቀው የሚሄዱበት ሁኔታ ነው ያለው። ለእያንዳንዱ ተፈታኝ 50 ጥያቄ ነው የሚደርሰው። ይሄ ጥያቄም ራሱ ሲስተሙ ነው የሚደለድለው። የተግባር ፈተና ነው። የተግባር ፈተና ላይ ያው ያያችሁት እንዳለው እዚህ መስክ ላይ የሚወጣ ተፈታኝ የለም። ሁሉም ተፈታኝ ራሱን ችሎ ሶሎ ድራይቭ የምንለው ራሱን ችሎ ነው የሚያሽከረክረው። ያንዳንዱ ተፈታኝ 6 ቦታ ላይ ይፈተናል። 6 ቦታ ላይ በተለያዩ 6 ካሜራዎች ይፈተናል ማለት ነው። 6 ፈታኝ አለ። ይሄ 6 ፈታኝ ለአንድ ሰው ውጤት ሲሰጥ አንድ ፈታኝ ለተመደበበት ቦታ ብቻ ነው ውጤት የሚሰጠው። ከ70% መሰናክል ከመግባታቸው በፊት 70%ን ያጠናቅቃሉ። እዚህ መሰናክል ሜዳ ላይ ሲመጡ ደግሞ 4 አይነት የመሰናክል ፈተና አላቸው። አንደኛው ድልድይ የምንለው ነው። 6 ማርክ አለው። ከ6 ውጤት ይሰጣል ማለት ነው። ሁለተኛው የ8 ቁጥር የምንለው ነው። 10 ማርክ ይዛል። ጋራጅ የምንለው አለ። 10 ማርክ ይዛል። አንድ ቁጥር የምንለው አለ። 4 ማርክ ይዛል። ስለዚህ የነዚህ የአራቱም መሰናክል ተደምሮ ከ30 ውጤት ይያዛል። ከ70 ቀደም በገለጽኩልሽ አግባብ የሚያዛለ እነዚህ ተደምረው ከ100 ሲሞላ ከ174 እና ከዛ በላይ ያመጣ ተማሪ ያልፋል ማለት ነው።
የምዘና አሰጣጡ ጥንቃቄ የተሞላበትና ጥራት ባለው መንገድ ከመሰጠቱ በተጨማሪ በቴክኖሎጂ የታገዘ መሆኑ በጥሩ ጎን ይነሳል። በቦታው ተገኝተን ያነጋገርናቸው ተገልጋዮች እንደገለጹልን በምዘና ሂደቱ ጥሩና የሚበረታታ ነገር እንዳለው ገልጸው፣ ነገር ግን ተቋሙ ትኩረት ሰጥቶ ሊሰራባቸው የሚገቡ አንዳንድ የሥነ ምግባር ጉድለቶች እንዳሉም ጠቁመዋል። በጣም ቆንጆ ነው። ሲጀመር ከጠዋት ጀምሮ ገና ተፈታኝ እንደመጣ ኦሪንቴሽን ይሰጣል በተቋሙ ሰራተኞች። ያ ኦሪንቴሽን ደግሞ ሙሉ ፈተናውን የሚገልጽ ስለሆነ ፈተና ላይ እንዳንደናገጥ፣ ምንም ችግር ቢገጥመን ተጠንቅቀን እንድንሰራ የሚያደርግ እኛን የሚያበረታታ ስለሆነ በጣም ቆንጆ ነው። ገና ስንገባ ኦሪንቴሽን ነበረ። ስማቸውን አላቃቸውም፣ ግን በጣም በጥሩ ሁኔታ ነበረ ኦሪንቴሽን ሰጡን የነበረው። ደስ ይላል፣ አሪፍ ነው። እንዴት ማድረግ እንዳለብን እንደነበረብን ሁሉም ነገር ኦሪንቴሽን ሰጥተውናል። አሪፍ ነበረ። ብር ክፈሉ ምናምን የሚሉ አሉ፣ እሱን ሰምቻለሁ። እውነት ለመናገር እሱ እኔ ጋር ባይደርስም ያው ሰምቻለሁ። ይሄ ትልቅ ጉድለት ነው እና መስሪያ ቤቱም ሊያዩ የሚገባ ነገር ነው። ከአሽከርካሪዎች ከሹፌሮቹ የትምህርት ቤቱ የሚመጡ ሹፌሮቹ በደንብ ሊፈትሽ ይገባል። ማለት ያው በብር ማለፍ እንደሚችሉ ነው። ምክንያቱም ብዙ አደጋዎች እናያለን። እዚህ በብር እየከፈሉ እየወጡ ነው ብዙ አደጋ ሊደርስ የሚችለው። ስለዚህ እሱን ነገር በደንብ ማየት ይገባል ብዬ አስባለሁ። እንደ ትምህርት ቤቱ ቆንጆ ነው። ውጤትም ስናይ ጊዜ አልፈጀብን፣ 30 ደቂቃም አልተቀመጥኩም። እውነት ለመናገር እኔ ቶሎ ነው ቴክስት የገባልኝ፣ ቶሎ ነው ያየሁት። እሱ አሪፍ ነው። ግን ትልቁ ጉድለት ምንድን ነው? ከሹፌሮቹ ጋር ያለው ነገር ቢስተካከል የብዙ ሰው ችግር ይመስለኛል። ለመገልገል ነው እዚህ የመጣሁት። ከመጣሁ ጀምሮ ትንሽ ያየሁት ነገር በአብዛኛው ጥሩ ቢሆንም በአብዛኛው ሰዓትን የመጠቀም ትንሽ ደግሞ ዲሲፕሊን፣ አንዳንድ የዲሲፕሊን ግድፈቶች ምናምን አሉ። ሰውን በስነ ስርዓት የማስተናገድ ችግር እጥረቶች ምናምን አሉ እና በአብዛኛው ግን በተለይ ደግሞ ቴክኖሎጂ ሁሉ ነገር በቴክኖሎጂ መሆኑ በጣም ደስ የሚያሰኝ ነው። ከሰልጣኞች ሀሳብ በተጨማሪ በሙያው ተግባር ወጥተው የሚሰሩ አሽከርካሪዎችን ከመንጃ ፈቃድ አሰጣጥ ጀምሮ አጠቃላይ ያለውን ሁኔታ በተመለከተ ጠየቅ። ትምህርቱ ይሰጣል፣ የጽሁፍም ተግባርም ይሰጣል። ግን ያው በቂ አይደለም። እዛ ቦታ ላይ ቁጥጥር ያስፈልጋል፣ በጣም ብዙ ቁጥጥሮች ማለት ነው። እሱ ቢስተካከል ነው ምለው። አሁን የሚሰጡ መንጃ ፍቃድ ግን አብዛኛው ዝም ብሎ የሚሆን ሰው ይሰጠው ምን የሚሆን አነዳዱ ላይ እንደዚህ ዝም ብሎ የሚገባበት ቦታ ላይ ይቅርታ ማለት የለም። እንደዚህ ዘው ብሎ የሚገባብሽ የሚቆምበት ቦታ ከፊት ለፊት የመኪና አለ ወይ ምናምን ብሎ ምንትን የሚለው ነገር የለውም። መንጃ ፍቃዱን ቤት ልክ እንደተሰጠ ነው የሚመስለው። እሱ ልክ እንደዛ ነገር ነው የሚመስለው የአንዳንዱ ሰው ማለት ነው። እንደዚህ እንደዚህ ነው ብለህ ታስረዳው የመኪና ነገር ባህሪም የሚያውቀው ነገር የለውም። ቅድሚያ እያለሽ ቦታ ራሱ ቅድሚያ ቦታ አይሰጠንም። የእሱ ዝም ብሎ ዘው ብሎ ገብቶ ይሳደባል፣ ምን ይላል። ያው ስነ ምግባር ሲባል ግን ያው ሁሉ እሱንም አልፈሽ ያካትታል እና ዝም ብለሽ ለመሄድ ማለት ነው። የምዘና አሰጣጡ በቴክኖሎጂ የታገዘና ጥንቃቄ የተሞላበት ቢሆንም ተገልጋዮች ካነሱት ሀሳብ በመነሳት አጠቃላይ የምዘና ሂደቱ ከብልሹ አሰራር ጋር በተገናኘ በሚነሳው ቅሬታ ዙሪያ ስራ አስኪያጁን ጠየቅ። ሲስተሙ ራሱ የደለደለው ኮድ ስላለ ያ ኮድ ይሰጠዋል። ያንን ኮድ ለካሜራ አሳይቶ ነው ስራ የሚጀምረው ወይም ደግሞ ፈተናውን የሚጀምረው። ይሄንን ሲያደርግ ውስጥ ያለው ፈታኝ አበበ ይሁን ከበደ ይሁን ማን ይሁን ያንን ሰው የሚያውቅበት መንገድ የለም። ውጤት የሚሰጠው ለማን ነው? ለኮዱ ነው የሚሰጠው። ግን ምን አለ፣ ስነ ምግባር የጎደላቸው አሰልጣኞች ተፈታኞችን ካልከፈላችሁ አታልፉም፣ ብትወድቁ ደግሞ ለድጋሜ ለመፈተን 2 ወር 3 ወር እስከ 6 ወር ትጠብቃላችሁ ብለው የስነ ልቦና ጫና የሚያሳድሩ ስነ ምግባር የጎደላቸው አሰልጣኞች እንዳሉ በተጨባጭ የምናውቀው ነገር አለ። ይህን ለማስተካከል ተደጋጋሚ ውይይቶች ከማሰልጠኛ ተቋማቶች፣ ባለንብረቶች ጋር፣ ስራ አስኪያጆች ጋር ለመወያየት ሞክረናል። እየታረመ የመጣ ነገር ቢሆንም አሁንም ቆሟል ብለን ደግሞ ማለት አንችልም። ስቲል አሁንም የቀጠለ ነገር አለ። መጥተው ያመለክታሉ፣ እጅ ከፍንጅ እንያዛቸው፣ አግዙን፣ ክስን መስርት ብለን ስንል ደግሞ ክስ ለመመስረት ተበድያለሁ የሚለው ተማሪ እኛን እየተባበረን አይደለም።
እኛ ውስጥ ይሄ ነገር ሙሉ ለሙሉ ይፈጠራል ብለን አናምንም። ይሄ ሲባል ግን ሙከራም ያደርግ ሰው ደግሞ የለም ብሎ መደምደም አይቻልም። ይሄ በደረስንበት ልክ አንደኛ አሰራራችንን ለማዘመን በሲስተም ለመዝጋት ቁጥጥር ለማድረግ እንሞክራለን። ከዚህ አልፎ ደግሞ የሚሄድ በተደረሰበት ልክ ደግሞ እርምጃ የሚወሰድባቸው ሰዎች እንዳሉ ለማንሳት እንወዳለን ማለት ነው። ማሰልጠኛ ተቋማቱ ብቁ አሽከርካሪዎችን ከማውጣት አንጻር የሚኖራቸው ሚና ከፍተኛ እንደሆነ ይታወቃል። በመሆኑም የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዥን ኃላፊ ተቋማቱ ስለሚኖራቸው ሚናና ለትራፊክ አደጋው ያለውን አስተዋጽኦ ገልጸዋል። ማሰልጠኛ ተቋማት ማለት እንግዲህ ብቁ አሽከርካሪዎችን አፍርቶ ከማሰልጠኛ ትምህርት ቤት ማስወጣት ነው። ከዛ በኋላ በመንገድ ላይ በሚያደርጉት እንቅስቃሴ መሰረት አሽከርካሪዎች ራሳቸውን ጠብቀው እና እግረኞችን ጠብቀው በስርዓት ማሽከርከር እንደሚጠበቅባቸው ይታወቃል። ማሰልጠኛ ትምህርት ቤቶች በብቃትና በጥራት አሽከርካሪ አሰልጥነው ማውጣት ነው ዋናው ትልቁ ሚናቸው እና ሊኖራቸው የሚገባው ኢቲክስ ወይም ስነ ምግባር ብቁ አሽከርካሪዎች በስነ ምግባራቸው የታነጹ ለጭነትም ይሁን ለሕዝብ ማመላለሻ ተሽከርካሪዎች ብቃት ያላቸው ተሽከርካሪዎችና አሽከርካሪዎችን አፍርቶ ለህብረተሰቡ ዘንድ እንዲገቡ ማድረግ ነው። ከዚህ አንጻር በጥራትም ሆነ በብቃት ማሰልጠኛ ትምህርት ቤቶች ብቁ አሽከርካሪዎችን ማፍራት ሚና እንዳላቸው ነው የምንገነዘበው። እንግዲህ በስነ ምግባራቸው የታነጹና በአፈጻጸም ችሎታቸው ብቁ የሆኑ አሽከርካሪዎችን ከማፍራት አኳያ በአደጋው ላይ የሚያሳድረው ተጽዕኖ ይኖራል። ብቃት ያላቸው አሽከርካሪዎች እና በስነ ምግባራቸው የታነጹ አሽከርካሪዎች ብዙውን ጊዜ በእኛ ስራ ሙያ ላይ በብቃት ከማሽከርከር አኳያ አደጋዎችን እንደማያደርሱ ነው ያየ ነው። ስነ ምግባራቸው የተሻለና በስነ ምግባራቸው ብቁ የሆኑ አሽከርካሪዎች በአደጋው ላይ ብዙ ተጽዕኖ እንደሌላቸው መንገድ ላይ በምናደርገው ቁጥጥር እየተመለከትናቸው ስለሆነ ከዚህ አንጻር ሊኖራቸው የሚገባ ኃላፊነት በጣም ከፍተኛ ስለሆነ በዚሁ መሰረት ተግባራቸው መወጣት አለባቸው የሚል ነገር ነው በኔ በኩል ያለ። አጠቃላይ የምዘና ተቋሙ የሚከተለው የመመዘኛ ሂደት በርካታ መልካም ነገሮች እንዳሉት ለማየትና ለማስተዋል ችለናል። ነገር ግን ተፈታኙ ወይም ተገልጋዩ አልፎ አልፎ በአሰራርና ውጤቱ ላይ ቅሬታ ቢኖረው ቅሬታውን በምን መልኩ ለተቋሙ ማቅረብ ይችላል ስንል ስራ አስኪያጁን ጠየቅን። ለዚሁ ተብሎ የተመደቡ የቅሬታ ባለሙያዎች አሉ። በአምስት ቀን ውስጥ መጥተው ቅሬታቸውን ማቅረብ አለባቸው። ያቀረቡትን ቅሬታ የሪከርድ የተደረገው ምስል ከሰርቨር ባክ ተደርጎ ቁጭ ብሎ ቅሬታ አቅራቢው ራሱ ቁጭ ብሎ ፊልሙን ማየት ይችላሉ ማለት ነው። ፊልሙን አይተው ትክክል ነው ትክክል አይደለም የሚለውን ራሱ ተፈታኙ እንዲወስን ይደረጋል። ስለመስራቱ ስላለመስራቱ ማረጋገጫ የሚሆን በምስል የተደገፈ አለ ማለት ነው። በትክክል ሰርቶ ፈታኙ ያላግባብ ውጤት ቀንሶበት ከሆነ ውጤቱ እንዲስተካከልለት ይደረጋል። በትክክል ሳይሰራ ቀርቶ ፈታኙም ደግሞ ትክክለኛ ነጥብ ሰጥቶት ከሆነ በዛው ይጸናል ማለት ነው። አንዳንድ ጊዜ ደግሞ ምን ይፈጠራል? ፈታኞች ውጤት በሚያስገቡበት ሰዓት ላይ 0 አስገባለሁ ብሎ 9 ሊያስገባ ይችላል። የታይፕ ኢረር ሊፈጠር ይችላል። ይሄ የሚቆጣጠር ምን አለን? ኦዲት አለን፣ ኦዲተር አለን። ፈታኙ ፈትኗል፣ ውጤት ሰጥቷል። ኦዲተሩም ልክ እንደ ፈታኙ ቁጭ ብሎ ይከታተላል፣ ይፈትናል ማለት ነው። እሱ ሰባተኛ ሆኖ ተቆጣጣሪ ነው። እሱ ያላግባብ ውጤት የተሰጠ ከሆነ ልጁ ያላግባብ አልፋል ተብሎ በስልኩ ላይ ሜሴጅ ደርሶትም ቢሆን እንደገና በመረጃ ማያ ዲስፕሌይ ላይ አይቶ እንኳን ቢሆን መንጃ ፍቃድ ለመውሰድ ሲመጣ ኦዲተሩ ውጤቱ እንዲሰረዝ ያደርጋል ማለት ነው። ይሄ ያላግባብ ውጤት የተሰጠበት ስለሆነ መንጃ ፍቃዱን መውሰድ የለበትም ብሎ አያጸድቅለትም ማለት ነው። ስለዚህ በዚህ አግባብ ክሮስ ቼክ የማድረግ ፈታኞችን የመቆጣጠር የማረም የማስተካከል ስራ በኦዲተሮቻችን እዛው ኦንላይን ሆኖ
የማስተካከል ስራ እየተሰራ ያለበት ሁኔታ አለ። አንድ ሰልጣኝ መዘኛውን ተፈትኖ ስላለፈ ብቻ ከትራፊክ አደጋ ራሱና ሌሎችን ከትራፊክ አደጋ ተጠብቆ ማሽከርከር ይችላል ወይ ስንል ጠየቅን። ያው እንግዲህ በማሰልጠኛ ትምህርት ቤቶች ሰልጥነው ከሚወጡ ተማሪዎች አኳያ ስናይ ብዙ ኤክስፒሪየንስ መኖር አለበት። አንድ አሽከርካሪ ከማሰልጠኛ ትምህርት ቤት ተመርቆ ከወጣ ብዙ ልምድ መኖር መቻል አለበት። ዝም ብሎ ተመርቆ ከመውጣት ማለት የማሽከርከር ብቃቱ ሰርቲፋይድ ሆኗል ማለት አይደለም። በተለያዩ ጊዜያት በሚያሽከርክራቸው ሁኔታዎች በከተማ ክልል ውስጥም ሆነ ከከተማ ክልል ውጪ በብዛት ወይም ከጊዜ በኋላ ኤክስፒሪየንስድ መሆን መቻል አለባቸውና ዝም ብሎ ከማሰልጠኛ ትምህርት ቤት ተመርቆ ወጣ ማለት አንድ አሽከርካሪ ብቃት አለው ማለት አይደለም። በተለያዩ ጊዜ በሚያደርጋቸው ስራ ልምዶች ይህንን በስራ ማዳበር አለበት የሚል ነው። በኔ በኩል ያለው በተቀመጠው ስታንዳርድ መሰረት የንድፈ ሐሳብ ፈተናውን ማለፍና የተግባር ፈተናውን ማለፍ ይጠበቅበታል። ይሄ ማለፉ ብቻ ግን በቂ አይደለም። ለምን? ፈተና ሲፈተን የተማረውን ነው የሚፈተነው፣ የሰለጠነውን ነው የሚፈተነው። ይሄን ሊሰራ ይችላል፣ ግን ይሄ ተማሪ መንጃ ፍቃድ ከወሰደ በኋላ ጎዳና ላይ መኪና ይዞ ትራፊክ ውስጥ ሲገባ የሚያሳያቸው ባህሪዎች ናቸው ሙሉ የሚያደርጉት። ለህግ ተገዢ ሲሆን፣ ለትራፊክ ህግ ተገዢ ሲሆን፣ የተማረውን ነገር ተግባራዊ ሲያደርግ ነው ሙሉ የሚባለው። ለራሱም ለቤተሰቡም ለሀገርም ለዜጋም ሲያስብ ነው ሙሉ ተብሎ ሊታሰብ የሚችለው እንጂ መንጃ ፍቃድ የያዘ ሰው ሁሉ ሙሉ ነው ተብሎ ሊደመደም አይችልም። ምክንያቱም መንጃ ፍቃድ ለፈተና ብቻ አጥንቶ ሰው ዲግሪ ሊይዝ ይችላል፣ ዲፕሎማ ሊይዝ ይችላል፣ ብቃት አለው ማለት አይደለም። ግን የተማረውን ነገር መሬት ላይ ሲያወርደው ተግባራዊ ሲያደርገው ያ ሰው ብቁ ነው ተብሎ ሊወሰድ ይችላል የሚል እምነት ነው ያለኝ። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ እየደረሰ ያለውን የመንገድ ላይ ትራፊክ አደጋን ለመቀነስ የማሰልጠኛ ተቋማት ትልቅ ኃላፊነት የተጣለባቸው ቢሆንም የአሽከርካሪ ድርሻ ቀላል የሚባል አይደለም። በህገወጥ መንገድ የማሽከርከር ፍቃድ ማግኘት በራስና በሌሎች ህይወት ላይ መፍረድ መሆኑን አሽከርካሪዎች ተገንዝበው ለትራፊክ ህግና ደንብ ተገዢ በመሆን ማሽከርከር ይኖርባቸዋል እያልን የዕለቱ ዝግጅታችንን አበቃን። ሰላም። I'm gonna make you mine.